እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር ድንቅ ነገር ያደርጋል። ሃሌሉያ! እግዚአብሔር ይመስገን። ባለፈው ሳምንት ጌታ ፈቅዶልን በነበረው አገልግሎት ጊዜ ላይ ዜማ for Christoch ልባችንን አንጠልጥለው ጥፍት እንዳሉ ባስገዳጅነት በዛሬው ለት እንዲገኙ አሜን ነው። ሃሌሉያ! I have no idea እንዴት እንደምታመልኩ ዛሬ አላቀም፣ ግን እግዚአብሔር በእኛ ስር ውስጥ ያሉ ጄኔሬሽኖችን ይለውጣል። አሜን። አይሰማኝም? አሜን። ሁላችንም ቆመን እናመልካለን።
ድምጻችሁን አሰሙ አመልከሃ ወንተ አመልከሃ ወንተ ኦሆ አመልከሃ ወንተ ያያው ፍት ድምጾቻችን ከፋርገን አመልከሃ
ሃሌሉያ ሲበሉት ሃሌሉያ እጆቻችን ከፋርገን